እሁድ መዝናኛ ለዚህም ሳምንት ወደ ቤታችሁ ይመጣል። የእጅ ከምን እንግዳ አድርጌ ያበስኩላችሁ የኔ ቀለም የመጀመሪያ ስለ ሀገር የተሰራ ሙዚቃ ነው። ዝማሜሽን የሚያቀና ያሰብኩት ልሰፍርልሽ ወለታሽ ለመልስ ያመሰዳ አውልሽ ሀገሬ ሆይ አበድሪኝ ሀገር ስሆን የምከፍልሽ እኔ ለሀገሬ ምን አደረኩላት? ወቅቱን በዋጀው ዘመናዊ ነበሩ። የተለያዩ አይነት የሙዚቃ ስልቶች አሉት ሳይነስ ነገር። አዎ በጀርባችን እየሄዳችሁ ተሳለላላችሁ። አቀናባሪ አፍንጫ ሰር እንዲቆል ከብሎንት ማለት እንደተለመደው ናሆም በመስታወት ዝግጅቱ ለናንተ የሚመጥነውን አዘጋጅቷል። እሁድ ይጣበቃችኋል እንዴ? ለኔው ለካሜራው ነው ጉግል ማድረግ ይችላል ነው ቢፈቀድልኝ ከሆነ እና የግራ አየር ላይ ወጣ ያውን በቁምጣ ፓኪስታን ልክ ተሸውዶ እንደገባበት ወረኛ እንደዚህ ቢዬ ጓዝ ሲገባ አይዋለ በፍለጋ ዝግጅታችን ካይናችን ጠፋ ብሎ የነበረውን ቦክሰኛ ፈልገን አግኝተናል። ጋንች ማለት ጥንካራ ብረት። አንድ ሰው ከምን ተነስቶ ምን ደረሰ? በጥረቱ ነበር። አደገኛ ነው። ይሁን ዲሁ አብረን አረጀን። እሁድ ቀን ከ10 ሰዓት ጀምሮ በኢቲቪ ዜናና መዝናኛ ቻናል በቀጥታ ስርጭት የውድ ሰው ይበለናል።